ሰላም ጤና የ የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩትዩብ ቻናላችን አዳዲስ ስፖርት የመረጃዎች ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ እናንተም ሀሳብ አስቴታችሁን ኮሜንት ላይ እያሰፍራችሁልን ከእኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል ከነዚህ መካከልም ትላንትና ኤዲን ሃዛርድ ከእግር ኳስ አለም ራሱን ማግለሉን በይፋ አስታውቋል በስፋት የምንነግራችሁ የሆናል ከዛ በተጨማሪ ክሪስቲያኖ ሮናልዶን የተመለከተም አዳዲስ መረጃዎች እየወጡ ይገኛሉ ከሳዑዲ አረቢያ ሊግ ጋር ካለው እንግዲህ ከአልናስር ጋር ኮንትራቱን እንደሆነ ነው መረጃዎች እየወጡ የሚገኙት በስፋት እንዳስሰዋል አርሰናል ማንቸስተር ዩናይትድ ቻልሲ ሊቨርፑል የአውሮፓ ተላላቅ ክለቦችን የተመለከቱ ስፖርታዊ መረጃዎችን በስፋት አካተናል ብቻ እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችን የንትቆዩ በአክብሮት ጋበስኩኝ ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አተርሱ ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን በአክብሮት ጋበስኩኝ በቀጥታ ወደ መረጃዎቹ አለፍኩኝ በእግር ኳሱ ዓለም ትልቅ ተስፋ ተጥሎበት የነበረው ቤልጂያማዊ ኮኮብ ኤዲን ሃዛርድ ገና በ32 አመቱ ከእግር ኳስ መሰናበቱን አሳውቋል ባለፈው ክረምት ከሪያል ማድሪድ ጋር ከተለያየ በኋላ በሌላ ክለብ ማሊያ ያልታየው ድንቅ ተጫዋች በዚህ ወቅት ጫማ መስቀሉ የእግር ኳስ ቤተሰቡ አልጠበቀውም በቸልሲ ማሊ አስደናቂ ብቃቱን ያሳየው ኮኮብ 2019 ላይ በ100 ሚሊዮን ዩሮ ወደ ሪያል ማድሪድ ሲያቀና በርካቶች ትልቅ ደረጃ እንደሚደርስ ጠብቀውት ነበር ያም ሆኖ ግን በልጃማዊው ኮኮብ በክዋክብቶች ስብስብ ውስጥም በጉዳት ምክንያት የተጠበቀውን ያክል ማንጸባረቅ አልቻለም በዚህም የ16 ዓመታት የተጫዋችነት ቆይታው ሊቋጭ ችሏል ጫማ የመስቀሉ ዜና ወደ ሶሻል ሚዲያ ወጥቶ ይፋ ያደረገው ሀዛርድ ራስን ማዳመጥና በትክክለኛው ወቅትም በቃኝ ማለት ግድ ነው በ16 ዓመታት ከ700 ጨዋታዎች በላይ እንግዲህ በኋላ የፕሮፌሽናል ተጫዋችነት ጉዞ እዚህ ጋር እንዲያበቃ ወስኛለሁ በማለት ነው የተናገረው ህልሜን ለማድረግ ችይ ያለው በአለም ዙሪያ በበርካታ ሜዳዎች ላይ ተጫዎች አለው እናም ተዝናንቻለው በእነዚህ ምክንያቶችም ተላላቅ አሰልጣኞችንና የቡድን አጋሮችን በማግኘቴ እድለኛ ነበርኩኝ ስለዚህም ደግሞ ምርጥ ግዚያት በሁሉም ነገር አመሰግናለሁ እናፈቃችኋለሁ ሲልም ነው ኤዲን ሃዛርድ ስንበቱን ይፋ ያደረገው ሃዛርድ የቤልጅም ብሔራዊ ጨምሮ የተጫወተባቸው ክለቦችን እያመሰገነ ሲሆን በተለይም በጥሩም በመጥፎም ጊዜ ከጎኑ ለነበሩ ቤተሰቦቹ ጓደኞቹና አማካሪዎቹም እንዲሁም ደጋፊዎቹም ልዩ ምስጋናን አቅርቧል ከዚህ በኋላ ራሱን በአዲስ ህይወት ማዘጋጀቱን በመጠቆም ከሜዳ ውጪ እንገናኝ ሲልም ነው ያረጋገጠው ሀዛርድ በክረምት የዝውር መስኮት ከሪያል ማድሪድ ጋር ከተሰናበተ በኋላ በአሜሪካ ሜጀር ሊግ ሶከር በሳዑዲ ፕሮሊግ እንዲሁም በሀገሩ ቤልጅየም ክለቦችም ለመጀመሪያ ጊዜ እንዲጫወት ጥያቄ ቢቀርብለትም አሻፈሪኝ ብለው ጫማ መስቀልን መርጧል 2007 ላይ በፈረንሳዩ ክለብ ሊል የፕሮፌሽናል እግር ኳስ ህይወቱን አንድ ብሎ የጀመረው ሀዛርድ በዚህ ክለብም የመጨረሻ ዓመት ቆይታ 2011 ላይ በ38 ጨዋታዎች አያገቦችን በማስቆጠር የበርካታ ታላላቅ ክለቦችንም ትኩረት ስቦ ነበር በወቅቱ ማንቸስተር ዩናይትድ ና ማንቸስተር ሲቲ ፈላ አስፈላጊዎቹ የነበሩ ቢሆንም እሱ ግን በጊዜው የአውሮፓ ቻምፒየን የነበረውን ቸልሲ መርጧል። በሰሜዎቹ ቤት የሰባት ዓመታት ቆይታ በፕሪምየር ሊጉም አሉ ከተባሉ ከዋክብት አንዱ መሆን የቻለ ሲሆን ሁለት የፕሪምየር ሊግ ዋንጫዎችን ሌሎት አራት ደግሞ የተለያዩ ክብሮችን ማሳካቱም ይታወሳል 2019 ላይ ወደ ሪያል ማድሪድ ያቀናው ኮኮቡ ከጉዳት ጋር በተያዘ የስታንፈርድ ብሪጅ ስኬቱን በሳንቲያጎ ቤርናቢው መድገም አልቻለም ከአራት የውድድር ዓመታት በኋላ 76 ጨዋታዎች ላይ ብቻ ተሳልፎ ሰባት ግቦችን ነበር ማስቆጠር የቻለውም። ባቢያል ብሔራዊ ቡድን ወርቃማ ትውልድ ስብስብ ውስጥም አንድ ሆኖ የሚታወሰው ሀዛርድ በ2018 የዓለም ዋንጫ ጋር ሶስተኛ ደረጃን ይዞ አጠናቋል በአጠቃላይ በትልቅ ደረጃ በተጫወተባቸው 16 ዓመታት 761 ጨዋታዎች ላይ ተሳልፈው 201 ግቦችንም ከአመራብ ጋር ማሳረፍ የቻለ ተጫዋች ነው የተጫወትኩባቸውን ክለቦች ማመስገን ፈልጋለሁ ሊል ቸልሲ ሪያል ማድሪድ እና የቤልጂየም ብሔራዊ ቡድንን አመሰግናለሁ ለቤተሰቦቼ ለጓደኞቼ ለአማካሪዎቼ በክፉም በደጎም ጊዜ ከ ጋር ለነበራችሁ ሰዎች ሁሉ መስጋኔ ከልብ ነው ብሏል በመጨረሻ ለእነዚህ ሁሉ አመታት ስለምትከታተሉኝና ለበትጫወትኩበት ቦታ ሁሉ ስላበረታታችሁኝ ደጋፊዎችም ከልብ አመሰግናለሁ አሁን ከምወዳቸው ሰዎች ጋር ለመደሰትና አዲስ ልምዶችን የማገኝበት ጊዜ ነው በቅርቡ ከሜዳ ውጭ እንገናኛለን ብሏል አመሰግናለሁ ብሏል ኤዲን ሃዛርደን ፖርቱጋላዊው የማንቸስተር ዩናይትድ አማካይ ብሩኖ ፈርናንደስ በአትላንትና ለት ራሱን ከእግር ኳስ መድረክ በይፋ ስላገለለው ቤልጂማዊ ተጫዋች ኤዲን ሃዛርድ ተከታዩን መልእክትን ያጋራው ለእግር ኳሱ ዓለም ላበረከተው ጥሩ አስተዋጽኦ እናመሰግናለን ሁሉም የማራኪ እግር ኳስ ደጋፊ አንተን መመልከት ይወዳል ሲል ነው ብሩኖ በኢንስታግራም ገጹ ላይ ጽሑፉን ያሰፈረው የሳዑዲ ፕሮ ሊግ አዲስ ውሳኔ ሊያሳልፍ ነው በርካታ ከዋክብትን ወደ ሊጋቸው በማምጣት ላይ የሚገኙት የሳዑዲ ሮሻን ሊግ በቀጣይ የውጭ አገር ተጫዋቾች ላይ አዲስ ህግ ለመተግበር በሂደት ላይ መሆናቸው ተገልጿል ሊጉ የውጭ አገር ተጫዋቾችን አንድ ክለብ የሚያስፈርምበትን ቁጥር ወደ አስር ከፍ ለማድረግ ነው ከስምምነት ለመድረስ መቃረባቸው የተገለጸው ከአንድ ክለብ በስተቀር ሁሉም የሊጉ ክለቦች ቁጥሩ ከፍ እንዲል እንደሚፈልጉና የቀረበውን ሀሳብ እንደሚደግፉ የሀገሪቱ የመገናኛ ብዙሀንም ዘግበዋል ክሪስቲያኖ ሮናልዶ ሁሉም ቀይሮታል ብሏል ጆዜ ሞሪኒዮ ፖርቱጋላዊ ዋሰልጣን ጆዜ ሞሪኒዮ የአምስት ጊዜ ባሎን ዶር ተጫዋች ክሪስቲያኖ ሮናልዶ ወደ ሳኡዲ አረቢያ አመርቶ ሁሉንም ነገር መቀየሩን የተናገረው ጆዜ ሞሪኒዮ በንግግሩም ክሪስቲያኖ ሮናልዶ ወደ ሳኡዲ አረቢያ በመሄድ የመጀመሪያ ተጫዋች ነው እዛ አሁሉንም ነገር መቀየር ችሏል እኔም ተከትዬው ይሄዳለሁ ሲል ነው የተደመጠው ክሪስቲያኖ ኮንትራቱንም ማራዘም ይፈልጋል ፖርቱጋላዊ ኮኮብ ክሪስቲያኖ ሮናልዶ በአሁኑ ክለቡ አልናሰር ቤት እስከ ፈረንጆቹ 2027 የሚያቆየውን አዲስ ውል እንዲቀርብለትን ፍላጎት እንዳለው ለሳዑዲው ክለብ ባለስልጣናት ማሳወቁ ተነግሯል ተጫዋቹ በአሜሪካ ካናዳ ና ሜክሲኮ አስተናጋጅነት በሚካሄደው በ2026 የዓለም ዋንጫ ውድድርም የአልናስር ተጫዋች ሆኖ መሳተፍ እንደሚፈልግና ከዓለም ዋንጫ ውድድር መጠናቀቅ በኋላ ራሱን በይፋ ከእግር ኳስ ለማግለል እቅድ እንዳለው ነው የተዘገበው ዋኦ ካንሴሎ በደጋፊዎች ተተችቷል በውሰት ውል በካታላኖ ክለብ ባርሴሎና እየተጫወተ የሚገኘው ፖርቱጋላዊው የግራ መስመር ተመላላሽ ጆዋኦ ካንሴሎ በክለባቸው የልምምድ ማዕከል አቅራቢያ ላይ ፎቶ እንነሳያሉ ጥያቄ ስለሚያቀርቡለት ደጋፊዎች ሀሳቡን ሰጥቷል እናንተ በጣም ታበሳጫላችሁ በየለቱ እዚህ ትገኛላችሁ ስለዚህም ከእናንተ ጋር ፎቶ ለመነሳት በየቀኑ መኪኔን ማቆም አለብኝ በዚህም የካንሴሎ ንግግር የተነሳም አንዳንድ በማህበራዊ ሚዲያ ላይ ንቁ ተሳታፊ የሆኑ ክለቡ ደጋፊዎችም በስጭቶቸው ውስጥ መግባታቸውንና ትችቶችም እየሰነዘሩበት እንደሆነ ነው የተዘገበው ግራን ቨንበርች ለብሔራዊ ቡድኑ ለምን አልተመረጠም የኔዘርላንድ ብሔራዊ ቡድን የሊቨርፑልን የመሐል ሜዳ ተጫዋች ሪያን ግራም ቫንበርችን በሰበሰቡ ውስጥ ስላላካተተበት ምክንያት አሰልጣኝ ሮናልድ ኪዩመን አስተታቸውን ሰጥተዋል የኔዘርላንድ ብሔራዊ ቡድን አሰልጣኝ ሆነት ሮናልድ ኪዩመን ተጫዋቹ በቅርቡ የኔዘርላንድ ከ1 አመት በታች ብሔራዊ ቡድን የቀረበለትን ጥሪ አለመቀበሉ ቅሬታ እንዳሳደረባቸውን ነው የተነገረው በተጨማሪም ሪያን ግራም ቫንበርች በሊቨርፑል ቤት ብዙ የጨዋታ ጊዜ አለማግኘቱ ለብሔራዊ ቡድኑ እንዳይመረጥ እንዳደረገው ነው አሰልጣኙ በምክንያትነት ያስጠመጡት በርናርዶ ሲልቫ ለቡድኑ ማሳሰቢያ ሰጥቷል ፖርቱጋላዊው የማንቸስተር ሲቲ አማካይ የሆነው በርናርዶ ሲልቫ ምንም እንኳን ክለባቸው አሁን ላይ በተጫዋቾች ጉዳት ምክንያት እንግዲህ በውጤት ቀውስ ውስጥ ቢገኝም ወደ አቋሙ መመለስ እንዳለበት ነው ያሳሰበው ኬቨን ና ሮድሪጎ ላለፉት እንግዲህ አመታት ወሳኝ የክለባችን ተጫዋቾች ነበሩ እርግጥ ነው የእነርሱ ጉዳት ለአቋማችን መውረድ የራሱን ድርሻ በርክቷል ነገር ግን ላለፉት አመታት ወሳኝ ተጫዋቾቻችን ሲጎዱም በተጎዱት ተጫዋቾች ቦታ እርስ በርስ እየተካካን ችግሮችን ስናልፍ ነበር ስለዚህም በዚህ ውድድር አመትም ይህንን ማስቀጠል ይኖርብናል ይህም አሁን ላይ እንግዲህ ያለንበትን አቋም ጥሩ የሚባል አይደለም ስለዚህም እንደቀደመው ጊዜ እርስ በርስ በመተጋገዝ ከዚህ አስከፊ አቋም መውጣት አለብን ሲል ነው ፖርቱጋላዊ ኮኮብ የተደመጠው ቸልሲ ስጋት አልገባውም ፈረንሳዊው የምዕራብ ለንደን ክለብ ቻልሲ ተከላካይ አክስል ዲሳሲ ባጋጠመው ጉዳት ምክንያት ፈረንሳይ በዩሮ 2024 ለመሳተፍ በሚል በቀጣይ ለምታከናውናቸው የማጣሪያ ጨዋታዎች ይፋ ካደረገችው ስብስብ ውጪ መደረጉ የሚታወስ ሲሆን ነገር ግን ሰሜዎቹ በዲሳሲ ሁኔታ ምንም አይነት ስጋት ና ጉዳቱም ያን ያክል ከባድ የሚባል ባለመሆኑ በቶሎ ወደ ሜዳ ይመለሳል ብለው እንደሚጠብቁን የተገለጸው አርማንዶ ባሮሃን አናስፈርምም ብለዋል የጣሊያኑ ክለብ ኢንተር ሚላን ዋና ዳይሬክተር ኡሲሎ በመጪው የጥሩ የዝውር መስኮት የምዕራብ ለንደኑ ክለብ ቸልሲ አጥቂ አርማንዶ ባሮሃን ለማስፈረም ፍላጎት እንደሌላቸው ገልጸዋል አርማንዶ ባሮሃ በጥሩ የዝውር መስኮት አናስፈርመውም አሁን ላይ ባሉን አጥቂዎች ደስተኞች ነን ብሏል ባሮሃን በደንብ እናውቀዋለን እርሱ አሁን ላይ ከጉዳት አገግሞ ግቦችን ማስቆጠር ጀምሯል ነገር ግን በጥሩ የዝውር መስኮት በጭራሽ ኢንተርን ሊቀላቀል አይችልም ሲሉ የተናገሩት ጁሊያን ቲም መቼ ወደ ሜዳ ይመለሳል በአሳነፍ ነው ክረምት የኔዘርላንዱን ክለብ አያክስ አምስተርዳምን በመልቀቅ መድፈኞቹን የተቀላቀለው ጁሊያን ቲምበር ካጋጠመው ጉዳት በፍጥነት እያገገመ እንደሆነ የተገለጸው በዚህም ሆላንዳዊው ተከላካይ በመጪው ጠር ወር ላይ ለጨዋታ ዝግጁ ሊሆን እንደሚችል ነው በሰፊው እየተዘገበ የሚገኘው ዩናይትሮች አድሪያን ሮቢውን እየተከታተሉት ነው የኤሪክ ቴንሃጉ ክለብ ማንቸስተር ነትድ ፈረንሳዊውን የጣሊያኑን ክለብ ዩቬንቱስ አማካይ አድሪያን ሮቢውን ለማስፈረም ፍላጎት ማሳየቱ ተገልጿል የአይስጣኖቹ ከአሮጊቶቹ ጋር ያለ ውለም በሚቀጥለው ክረምት ለሚጠናቀቀው አማካይ ዳጎስ ያለም ጥቅም የሚያስገኝለትን ጥያቄ ለማቅረብ በዝግጅት ላይ እንደሆኑ ነው እየተሰማ የሚገኘው ኢላማ ውስጥ ገብተዋል ማንቸስተር ዩናይትድ በመሀል ተከላካይነት ለማስፈረም እጩ ባደረጋቸው ዝርዝር ውስጥም ፖርቱጋላዊው የስፖርቲንግ ሊዝበን ተከላካይ ጋውን ካለው ኢናሲዮን ማካተቱን የተሰማው ከኢናሲዮ በተጨማሪ አንቶኒዮ ሲልቫ ዣንቶዲቦ እንዲሁም ደግሞ ታፕሶባ በቂያ ኢላማ ውስጥ የሚገኙ ሌሎች ተጫዋቾች እንደሆኑ ነው ይፋ የተደረገው ጄደን ሳንቾ አሰልጣኙን ይቅርታ መጠየቅ ያልፈለገው ለምን ነው ያልተፈታው የኤሪክ ቴንሃግና የጄደን ሳንቾ ቁርሻን በተመለከተ የተለያዩ ወሬዎች እየተናፈሱ ይገኛሉ ዛሬ የተነገሩ ያሉ ወሬዎች በጄደን ሳንቾ መልከታ ያለውን ሀሳብ ገልጸዋል ተጫዋቹ በዋነኝነት እና ከአሰልጣኙ ጋርም የሀሳብ ልዩነት እንዲፈጥር ያደረገው ብራዚላዊው የዩናይትድ አጥቂ አንቶኒ ነው እንደ ሳንቾ አመለካከት ኤሪክ ቴንሃግ ለብራዚል ተጫዋች የተለየ ቦታ እንዳለው ና ምንም ያክል መጥፎ የጨዋታ ጊዜ ቢያሳልፍም ሆነ ስህተቶችን ቢፈጽምም ሁልጊዜ ተመራጭ ነው ሳንቾ ለእሱ እየተሰጠው ያለው እድል ና ለአንቶኒ እየተሰጠ ያለው እድል እንዲሁም እንክብካቤ ኢፍትሐዊ እንደሆነ ነው የሚያምነው። ነው የማንቸስተር ዩናይትድ ትልቁን ኪሳራ ሀሪ ማጓር በርካታ ሚሊያን ፓውንዶች ወጥተውበት ብዙ ተስፋ ትጥሎበት የደጋፊዎችን ቆሽቴ እንዳቃጠለም አምስተኛ ዓመቱን በኦልትራፎርድ ጀምሯል በ2019 ታሪካዊ ባላንጥ የሆኑት ማንቸስተር ሲቲ ና ማንቸስተር ዩናይትድ ፊርማውን ለማግኘት ብርቱ ትግል አድርገው በስተመጨረሻም በ80 ሚሊዮን ፓውንድ የዝውር ዋጋና በሳምንት 190 ፓውንድ የሚያስገኝለትን የስድስት ዓመታት ውል ፈረመው ኦልትራፎርድ የደረሰው የግዙፍና ዝነኛው ክለብ ማንቸስተር ዩናይትድ አንበል ሆኖ ለሶስት ተከታታይ የውድድር አመታትም በቋሚነት ያገለገለ ቢሆንም ከኤሪክ ቴንሃግ የመጀመሪያ ውድድር ዘመን የመክፈቻ ሳምንት አንስቶ ተጠባባቂ ወንበር የሚያሞቅ በራስ መተማመን ስሜት የወረደ ዘገምተኛ የሆነ ፍጥነቱና ድንግጡነቱ ደግሞ የዳቪድ ዳኪያ ና የተከላካይ ክፍል አጋሮቹ ራስ ምታት ሆኖ ከአንበልነቱ ክብረም በክረምቱ ተነሳ እንግሊዛዊ ተከላካይ ለአንዳንድ የማንቸስተር ዩናይትድ ደጋፊዎች አንዳንዴ ጥሩ የሚጫወት ለቡርኔ የቻለውን ሁሉ የሚሞክር ነገር ግን ብቃቱ የሚያዥቅ ጥሩ ተጫዋች ለሌሎች ደግሞ ቡርኑን በተለለቅ ጨዋታዎች ትልቅ ዋጋ የሚያስከፈል የማህበረይ ሚዲያዎች መሳለቂያና የማያባራ ትችት የሚወርድበት ከንቱ ተጫዋች ሆኖ በመኖሪያ ቤቱ የቦምብ ጥቃት ሊሰነዘርበት የተሞከረበት ሆኖ አረፈው ከደጋፊው ባለፈም የዩናይትድ አንድ ተጫዋቾች ጭምር ማጓየርን በተፈጥሮ ችሎታው ይሁን በግል ባለው የስነ ልቦና ጥንካሬ ቡድኑን እንደማይመጥን ደፍረው እስከ መናገር ደርሰዋል በ2019 የቨርጂል ቫንዳይክ ሪከርድን ሰብሮ በ80 ሚሊዮን ፓንድ ኦልትራፎርድ የደረሰው ማጓየር የማታ ማታ ግን ብዙ የተባለለት ተጫዋች እየፈሰሰበትን ውድ ዋጋ የማይመጥን አይነት ሆኖ አልተገኘም ይባስ ብሎም እንኳን የወጣበትን ገንዘብ ተገቢ መሆኑን ከማሳየት እያደር ሜዳ ላይ በተከላካይ መስመርም የሚሰራው ተራ ስህተት ቡድኑን ውድ ዋጋ ማስከፈሉን ተያያዘው በ20223 የውድድር ዘመን ዩናይትድ ከተቆጠሩበት ግቦችም በራሱ ላይ ያስቆጠረውን ጨምሮ ለ16 ግቦች የማጓየር ስህተቶች አንበሳውን ደርሻ ወስዳሉ ማንቸስተር ዩናይትድ በዚህ ተጫዋች ሜዳ ላይ የገጠመው ኪሳራ እንዳለ ሆነው ከወጣበት ገንዘብ 50 ሚሊዮን ፓውንድ ከስሮም በ30 ሚሊዮን ፓውንድም ወደ ወስተሃም ሸኝቶ መገላገልን ተመኝቶ ዝውውሩንም እውን ለማድረግ በክረምቱ ብዙ ጥሯል ባሳለፍነ የዘውር መስኮት የዩናይትድ የማጓየር 80 ሊቀደድ የቀናት ጉዳይ ብቻ የቀረበ ቢመስለም ወስታም ዩናይትድ ያቀረበው 30 ሚሊዮን ፓውንድ ማንቸስተር ዩናይትድ ከተቀበለና ንግግር ያደረጉ ዘንደም ፍቃሪ ከሰጣቸው በኋላ ተጫዋቹ ሳምንታዊ ደሞዙን ለመቀነስ ፍቃደኛ ለመሆኑን ተከትሎ ዘውሩ ሳይሳካ ቀርቶ በአሰልጣኝ ኤሪክቴን ሀገም ሆነ ደጋፊዎቹም እዳቸውን ይዘው አዲሱን ውድድር ዘመን ጀመሩት ከአራት ዓመታት በፊት ከፔፕ ጋርዲዮላ እስከ ዦዜ ሞሪኒዮ የመሳሰሉ አሰልጣኞች የቡድናቸው አካል ሊያደርጉት የጓጉለት ማጓየር ዛሬ ላይ የቁልቁለት ጉዞ በግል ስህተቶቹ ተፈጥነው ገደል ከመግባቱ በፊት የተጫዋችነት ዘመኑን ለማደስ የነበረው አንድ ድል ማምከኑም ገና ካሁኑ ዋጋ እያስከፈለው ይገኛል ሀሪ ማጓየር በርካታ ሚሊየን ፓውንዶች ወጥተውበት ብዙ ተስፋ ተጥሎበት የደጋፊዎቹን ቆሽቴ እንዳቃጠለም አምስተኛ መቱን በኦልትራፎርድ ጀምሯል ሮናልዶ በ2026 የዓለም አንጫ መጫወት ይፈልጋል ሮናልዶ በ2027 ጫማ ለመስቀል እንዳቀደን የተነገረው ፖርቱጋላዊው ኮኮብ ክሪስቲያኖ ሮናልዶ በ2026 የዓለም ዋንጫ ለብሔራዊ ቡድኑ መሰለፍ እንደሚፈልግ ገልጿል እስከዚያው ድረስ ለሳውዲ አረቢያው ክለብ አልናስር የመጫውትና በ2027 ደግሞ ጫማ ለመስቀል እንዳሰበን የጠቁመው የ38 ዓመቱ ታታሪ ኮኮብ ያለፈው 2022 የዓለም ዋንጫ የመጨረሻው እንደሆነ ቢታሰብም እሱ ግን ከሶስት ዓመታት በኋላ በሚካሄደው የዓለም ዋንጫ ላይ ተስፋ አልቆረጠም የአምስት ጊዜ የባሎንዶራ አሸናፊ ኮኮብ ሰሞኑን ለብሔራዊ ቡድኑ ለመጫወት ወደ ሀገሩ ከማምራቱ በፊት ለአልናስር ባለስልጣናት እንደገለጸው ከክለቡ ጋር እስከ 2027 መቆየት የሚያስችለውን ኮንትራትም መፈረም ይፈልጋል ባለፈው ጥር ማንቸስተር ዩናይትድን ተሰናብቶ ወደ ሳኡዲ ፕሮ ያቀና ኮከቡም እድሜው ቢገፋም በአዲሱ ክለቡ ለማመን የሚከብድ ስኬትን እያጣጣመ ይገኛል በ30 ጨዋታ 25 ግቦችን አስቆጥሮ ስምንት ለግብ የሚሆኑ ኳሶችንም በማቀበል አሁንም በድንቅ አቋም ላይ እንደሚገኝ አስመስክሯል የሳውዲውን የእግር ኳስ ጋዜጠኛ አሊ አልሐርቢን ጠቅሰው እንግዲህ የተለያዩ ሚዲያዎች እንደዘገቡት ሮናልዶ እስከ 2027 በአልናስር የሚያቆየውን ኮንትራት ለማራዘም ለክለቡ ባለስልጣናት ፍላጎቱን ገልጾላቸዋል በሶሻል ሚዲያው ላይ ያጋራው ሮናልዶ በ ቱ የዓለም ዋንጫ ተጫውቶም በ2027 ራሱን ከእግር ኳስ ለማግለል አቅዷል ይህንንም ለክለቡ አሳውቋል አሜሪካ ካናዳ ና ሜክሲኮ በሚያስተናግዱት የ2026 ቱ የዓለም ዋንጫ ሮናልዶ የ41 ዓመት ጎልማሳ ይሆናል በዚህ ዕድሜውም በዓለም ዋንጫ መሰለፉ ብዙዎችን ቢጠራጠሩም በጠንካራ ስራና ታታሪነቱ የሚታወቀው ኮኮብ አሁንም እያሳየ ከሚገኘው ብቃት አኳያ ያሰበው ሊያሳካ እንደሚችል የገመቱ ብዙ ናቸው ሮናልዶ ባለፈው የኳታር የዓለም ዋንጫ የሩ ፍጻሜ ጨዋታ ተጠባባቂ ወንበር ላይ ተቀምጦ አገሩ በሞሮኮ ስትሸነፍ በፓሪስ ሳን ኮኮብ ጎንካሎ ራሞስ መተካቱ ይታወሳል ሁሌም በራችን ከፍት ነው ብለዋል ማኑኤል ኦቴሮ የተባሉ የላሊጋው ክለብ ሪያል ማድሪድ ከፍተኛ ቦርድ አባል ፈረንሳዊውን የፓሪሰን ጀርሜን ኮኮብ ኬሊያን እምባፔን አሁንም ወደ ሎስ ብላንኮቹ የሚያምራት ሰፊ ድል እንዳለውን የተናገሩት በእምባፔና በፕሬዝደንታችን ፍሎሬንቲኖ መካከል ያለው ግንኙነት በጭራሽ መጥፎ የሚባል አይደለም ፍሎሬንቲኖ ነገሮችን በተሳሳተ መንገድ አልወሰዳቸውም አርሳቸው ኬሊያን እምባፔን በሚገባ ተረርተውታል ነገር ግን በርካታ የክለባችን ደጋፊዎች በርሱ ላይ አዝነዋል ክለባችን ሪያል ማድሪድም ሁሌም ቢሆን ለተጫዋቹ በሩ ከፍት ነው ዚነዲን ዚዳን ወደ ክለባችን ሲመጣ 29 ዓመቱ ነበር አሁን ደግሞ ኤምባፔ በ25 ዓመቱ ወደ ክለባችን የሚኮበልል ይሆናል ሲሉ ነው ኦቴሮ የተደመጡት የዲጋው ሲሞኔ የአትሌቲኮ ማድሪድ ቆይታን እንመልከት በቀጣዩ የውድድር ዘመን በአትሌቲኮ ማድሪድ ቤት ያላቸው ኮንትራት የሚገባደድ አሰልጣኝ ዲየጎ ሲሞኔ ለተጨማሪ ዓመታት በክለቡ ለመቆየት ከስምምነት መድረሳቸው ነው የተዘገበው በቀጣይ ቀናት ይፋ እንደሚሆን የሚጠበቀው ስምምነቱ ዲየጎ ሲሞኔ ደሞዛቸውን በመቀነስ እስከ 2026 የውድድር ዘመን በአትሌቲኮ ቤትም እንደሚቆዩ ተገልጿል አሰልጣኝ ዲጎ ሲሞኔ ደሞዛቸውን በመቀነስ ኮንትራታቸውን ሲያራዘመው የመጀመሪያቸው እንዳልሆነ የክለቡ የቅርብ ምንጮችም አስነብበዋል አሰልጣኝ ዲያጎ ሲሞኔ ያለፉትን 12 ዓመታት ክለቡን በመምራትም በተለያዩ ዓመታት ስኬታማ የሚባል ጊዜን ማሳለፋቸው የሚታወስ ነው ቶትናሞት ስፐርስ ለዋንጫ ዋንጫ ይፎካከራል ብዬ አልጠብቅም ብለዋል እንግሊዛዊው የቀድሞ የማንቸስተር ነትር ተከላካይና የአሁኑ የስካይ ስፖርት ዘጋቢ ጋሪ ኔቨል በዚህ ውርድር ዓመት አስደናቂ የውጤት ግስጋሴ ላይ የሚገኘው ቶትናሞት ስፐርስ ለሊጉ ክብር ይፎካከራል ብሎ እንደማያስብ ተነግሯል። ስፐርሶች አሁን ላይ እጅጉን ተሻሽለዋል አዲሱ አሰልጣኞችም እጅግ ድንቅ ነው ነገር ግን አሁን ላይ ባላቸው ስኳድ እስከ መጨረሻው ድረስ ለሊጉ ይፎካከራል በማለት እጅጉን ይከብደኛል ሲል ነው ጋሪ ብለ ተናገረው የአውሮፓ ዋንጫ አዘጋጆች ይፋ ሆነዋል በቀጣይ አመታት ለሚደረጉት የአውሮፓ ዋንጫ ጨዋታዎች ውድድሩን የሚያዘጋጁት ሀገራት ከጥቂት ደቂቃዎች በፊት ይፋ ሆነዋል በዚህ መሰረትም የ2028 የአውሮፓ ዋንጫ ዩናይትድ ኪንግደም ና አይርላንድ በጋራ እንደሚያዘጋጁት መመረጣቸውን የተገለጸው በ2032 የሚደረገውን የአውሮፓ ዋንጫ በተመሳሳይ ሁለት ሀገራት የሚያዘጋጁት ሲሆን ጣሊያን ና ቱርክ በጋር ያዘጋጁታል መደመርና መቀነስ የማይችሉ ተጫዋቾች አሉኝ ብሏል የቀድሞ አይረሴ አርጀንቲናዊ የፊት መስመር ተጫዋች ካርሎስ ተፌስ በአሁኑ ሰዓት ለሀገሩ ኢንዲፔንደንት የእግር ኳስ ክለብን እያሰለጠነ ይገኛል ካርሎስ ቴቬስ በሚመራው ቡድን ውስጥም ወደ ሶስት የሚጠጉ ተጫዋቾች መደመርና መቀነስ እንደማይችሉ ነግረውኛል ሲል ነው ቅጽበቱን ይህ ድህነት ነው ሲል የገለጸው ድርጊቱ እንዳሳዘን የገለጸው ቴቬስ በመጀመሪያው ሊግ ጨዋታ ላይ የሚጫወት ተጫዋች ይንን አለማወቁ እንዳሳዘነው ተናግሯል አንድ ተጫዋች ምግብ ልንሰጠው እንችላለን በምዙ ነገር ልንረዳው እንችላለን ነገር ግን ትምህርት አስፈላጊው ነገር ነው እንዴት ራሱን መከላከል እንዳለበትና የሚፈረመውንም ኮንትራት አንብቦ መረዳት አለበት ሲል ነው ካርሎስ ቴቬስ የተናገረው ቅጽበቱ ያሳዘነው ካርሎስ ቴቬስ ከክለቡ ጋር በመሆን ተጫዋቾች በቂ ትምህርት እንዲያገኙ አስተማሪ ተቀጥሮላቸው ከለመመድ በኋላ ሁለት ሰዓታትን በጥናት እንዲያሳልፉ ለማድረግም ሐሳብ ቀርቧል ኬንያ ቻንን የአፍሪካ ዋንጫን ታዘጋጃለች የ2027 የአፍሪካ ዋንጫን ከዩጋንዳና ታንዜንያ ጋር በጥምረት የምታዘጋጀው ኬንያ የ2024ቱን ቻይና አፍሪካ ዋንጫን እንደምታዘጋጅን ይፋ ይሆ የኬንያ መንግስት የፕሬዝደንት ጽህፈት ቤት እንዳስታወቀው ከ2027 የአፍሪካ ዋንጫ በተጨማሪ የቻን አፍሪካ ዋንጫን በቀጣይ ዓመት መስከረም ወር እንደምታዘጋጅ ተመርጠናል በማለት ነው ያሳወቁት ኬንያ የቻን ውድድሮችን አፋጣኝ እድሳት በሚደረግላቸው የኒያዮ ስታዲየም ሞይ ስቴዲየም ካሳራኒ እና እንዲሁም ኪፕቾጌ ኬዮ ስታዲየም እንደምታዘጋጅን የተነገረው ኬንያ እነዚህን ውድድሮች በተጨማሪም በዚህ ዓመት የሴካፋን ከ18 ዓመት በታችና የአፍሪካ ከ15 ዓመት በታች የትምህርት ቤቶችን ውድድር የምታዘጋጅም ይሆናል ምርጡን ውሳኔ በትክክለኛው ጊዜ አደርጋለው የኔፐልሱ ክለብ ናፖሊ ፕሬዚደንት የሆኑት ዲ ላውሬንተስ በክለባቸው አሰልጣኝ ሩዲ ጋርሲያ ዙሪያ ተከታዩን አስቴት ሰጥተዋል ከሩዲ ጋርሲያ ጋር ጥሩ ጊዜ እያሳለፈን አይደለም ከዚህ በኋላ የጣሊያን እግር ኳስን የማይወቅ አሰልጣኝ ለማምጣት አንሞክርም ምርጡ ውሳኔ በትክክለኛው ጊዜ ያደርጋለው ውሳኔ ግን በደጋፊዎች ላይ እየተመሰረተ አይሆንም ያለው አሁን ደግሞ አጠራጠራ ለስፖርት መረጃዎችን እናገራችሁ ጆን ኤልካን በዩቬንቱስ እቅድ ላይ ሲናገር ከማሲ አሌግሪ ጋር ብዙ ጨዋታዎችን ወይም ዋንጫዎችን እንደምናነሳ ተስፋ እናድርጋለን። አሌግሪን እናምኗዋለን በእሱ ላይም እንመካለን የእሱ ስለመልቀቅም መልቀቅ የቸልሲው ተከላካይ አክሰል ዲሳሲ ተጎድቶ ከፈረንሳይ ቡድን ውጭ ሆኗል እንደ አርኤምሲ ስፖርት ዘገባ ከሆነ ዲሳሲ በበርንሌ ጨዋታ ላይ ጉዳቶችን ያስተናገደ ሲሆን ለጥንቃቄ ሲባል ከብሔራዊ ቡድኑ ውጭ ተደርጓል ቡካዮሳካ በጉዳት ምክንያት ከእንግሊዝ ብሔራዊ ቡድን ስብስብ ውጭ መሆኑን ከዚህ በፊት በነበረው ፕሮግራማችን ላይ ነግረናችኋል ቶተናሃም ከህዳር 1 2023 ጀምሮ ጁሃን ላንጅን አዲስ የቴክኒካል ዳይሬክተር አድርገው ሾሙ ላንጅ ከዚህ ቀደም ከሰኔ 2020 ጀምሮ የስፖርቲንግ ዳይሬክተር በመሆን የአስተንቪላን የዓለም አቀፍ የእግር ኳስ ልማትና አካዳሚ ዳይሬክተር ሚናን ተጫውቷል አንዳንድ የባርሴሎና ተጫዋቾች ከሪያል ማድሪድ ጋር ለሚደረገው ጨዋታ ሊያመልጣቸው ይችላሉ ሌሎች ደግሞ ይመለሳሉ ሲል ዲያርዮ ስፖርት ዘግቧል ጁሊያስ ኩንዴ 100 ፐርሰንት ከጨዋታ ውጪ ነው ፍራንኪ ዲዮንግ ከጨዋታ ውጪ እንደሚሆን ይጠበቃል ሮበርት ሌቨንዶስኪ ከጨዋታ ውጪ እንደሚሆን ይጠበቃል ፔድሪ አገግሞ በቡርኖ እንደሚመለስ ነው የሚጠበቀው ራፊኒሃም በጊዜ ለማገገም የተቻለውን ሁሉ ጥረት እያደረገ ነው ኦሊቪያ ዥሩ የሳምንቱ ምርጥ ገብ ጠባቂ ሆኗል የፈረንሳዊው የኤስ ሚላን የፊት መስመር አጥቂ የሆነው ኦሊቪየ ዡሩ የጣሊያን ሲሪኤ የሳምንቱ ምርጥ 11 ስብስብ ውስጥም በግብ ጠባቂነት መካተት ችሏል ኤስ ሚላን በሳምንቱ መጨረሻ ዤኗን ባሸነፉበት ጨዋታ ግብ ጠባቂያቸው በቀይ ካርድ ከሜዳ መውጣቱን ተከትለም ኦሊቪየ ዡሩ ቦታውን በመተካት ጥሩ እንቅስቃሴን ማድረጉ ይታወሳል ታላቁ ሩጫ በኢትዮጵያ የክብር እንግዳውን አሳውቋል የ2016 ቱ ሶፊ ማልት ታላቁ ሩጫ በኢትዮጵያ ዓለም አቀፍ የ10 ኪሎ ሜትር እንደ ሁሉ ብዛት ያላቸው የውጭ አገር ተሳታፊዎችን ወደ ኢትዮጵያ ለማምጣት እየሰራ ይገኛል በ2016 ከ10 በላይ የሚሆኑ ሀገራት የሚመጡ ተሳታፊዎች መዝገባቸውንም ማጠናቀባል ከእነዚህ ውስጥም ህንድ ብራዚል ኬንያ ዩጋንዳ ደቡብ አፍሪካ ስዊዘርላንድ አውስትራሊያ ስዊድን ኖርዌይ ጀርመን አይርላንድ እና አሜሪካ ተጠቃሽ ናቸው የደቡብ አፍሪካ አባ ታዋቂ የረጅም ርቀት ውድድሮች አሸናፊ አትሌት ኤላና ሜር የ2016 ሶፊ ማልት ታላቁ ሩጫ በኢትዮጵያ የክብር እንግዳ ትሆናለች እንደ አውሮፓያን አጣጠር በ1992 ባርሴሎና ላይ በተካሄደው ኦሎምፒክ ላይ ከኢትዮጵያዊቷ ደራርቱ ቱቱሉ ጋር ባደረገችው ትንቅንቅም በተለይም የምትታወሰው ሜር በውድድሩ ላይ ሁለተኛ በመውጣት የበረ ሜዳሊያ ማግኘቷ ይታወሳል የ2016 የሶፊ ማልት ታላቁ ሩጫ በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር የፊታችን ህዳር 9 2016 ዓ ም ክትባት ለሁሉም ህፃናት በሚል መሪ ካልም ይካሄዳል ዴቪድ ቤካም ዳግም በኦልትራፎርድ ቤካም ስለ ቀድሞ ክለቡ በቁጭት ይናገራል የቀድሞ የእንግሊዛዊው ኮኮብ ዴቪድ ቤካም ሊዮነል ሜሲ በሚገኝበት የአሜሪካ ዌንተር ማያሚ ሁለተኛ ወሳኝ ሰው ሆኖ ይገኛል በማንቸስተር ነትድ ከማይረሱ ኮኮቦች አንድ የሆነው ቤካም በቀድሞ ክለቡ አምባሳደር ሆኖ ዳግም ወደ ኦልትራፎርድ ለመመለስ መንገድ ላይ ነው ይህም የሚሆነው ግን ለሽያጭ የቀረበው ዩናይትድ በኳታራዊው ባለሀብት ን ጃሲም ቢን ሐመድ አልታህኒ እጅ ከገባ ብቻ ነው የቶክ ስፖርት ዘገባ እንደሚያመለክተው የኳታሩ ሼህ ዩናይትድን ከጠቀለሉ ቤካም የክለቡ አምባሳደር ሊያደርጉት አሰበባል ቤካም ትናንትና በኳታር የፎርሙላ ዋን የመኪናሽ ቅድድምል ለመመልከት መካከለኛው ምስራቅ የተገኘበት ወቅትም እንደገለጸው በዩናይትድ ቤት ያለው መስቀልቀል እንዲረጋጋ ይፈለጋል ለዚህ ደግሞ የቀድሞ ክለቡ በየትኛውም ባለሀብት እጅ መውደቅ እንዳለበት አውቃለሁ በማለት ነው ለሼ ጃሲም ያለውን ድጋፍ ለመጠቆመ ይሞከረው እኛ አለም ትልቁ ክለብ እንደመሆናችን መረጋጋት ያስፈልገናል ትልቁ ነገርም ይህ ነው በማለት ነው የተናገረው ለዩናይትድ ያለውን ተቆርቋሪነት ለስካይ ስፖርት የገለጸው ቤካም ክለቡን በማስተዳደር የሚገባው ቦታ ማስቀመጥ የሚችለውም ትክክለኛውና የሚበጀው ማን እንደሆነ ዩናይትዶችን እንደሚያውቁ ተናግሯል በእኛ በደጋፊውም እይታ ቁጥር አንድነን ወደ ቀደመው ከፍታ መመለስ አለብን ብለን እናምናለን ለዚህ ደግሞ የክለቡ ባለቤት የሚሆነውን ትክክለኛው አካልን እናውቃለን የምናየውም ይሆናል ያለው ቤካም በዩናይትድ የሽያጭ ሂደት ለኳታራዊው ባለሀብቶች ጎንን በመቆም የእሱ ረጅም እጅ እንዳለበት ሲዘገብ ቆይቷል በዩናይትድ የውረድር አመቱ መጥፎ አጀማመር ላይ አስቴቱን የሰጠው ቤካም አሰልጣኝ ኤሪክ ቴንሃግን መታገስ እንደሚያስፈልግ ገልጿል ነገሮች ለቴንሃግ ቀላል አይደሉም ክለቡ እንዲረጋጋ በሚያደርጉት ነገሮችም ስለተከበበ ልንታገሰው ይገባል በማለት ሆላንዳዊው አሰልጣኝ የተናገረው ቤካም ቴንሃግ ጥሩ አሰልጣኝ መሆኑንም አክሏል በዚህ ወቅት ክለቡ የሚሆን አሰልጣኙ በበርካታ ጩኸቶች መረጋጋት እንዳልቻለ የሚያስረዳው ቤካም ስድስት የፕሪምየር ሊግ ዋንጫዎችን ያነሳበት ኦልትራፎርድ ከከበቡት ችግሮች ወጥቶ ክለቡ አሰልጣኙ ተጫዋቾችና በዙሪያው ያሉ ሁሉ እንዲረጋጉም ያለውን ጽኑ ፍላጎት ያብራራል 48ኛ ዓመቱ ላይ የሚገኘው የቀድሞ የዩናይትድ ኮኮብ እንደ ክለቡ ደጋፊዎች ሁሉም በባለ የግሌዘር ቤተሰቦች ደስተኛ አይደለም ቤካም ከደጋፊው ጎንም በመቆም ዩናይትድን ወደ ክብሩ የሚመለሰው ባለሀብት እጅ እንዲወድቅ ይፈልጋል ታላቁ ክለብ ለሽያጭ ከቀረበ 11 ወራትን ያሳለፈ ሲሆን አሜሪካውያኑ ባለሀብቶች በተደጋጋሚ የሚቀርብላቸው ገንዘብን እየገፉ ኦልትራፎርድን ሙሉ በሙሉ አሳልፈው ለመስጠት ፈቃደኛ ሊሆኑ አልቻሉም በዚህም ደጋፊው ዘወተር የተለመደ ተቃውሞን በስቴዲየም ከስቴዲየም ውጪም ማሰማቱን ቀጥሏል በቅርቡ የክለቡ ደጋፊዎች የስቴዲየም መግቢያ ትኬት መሸጫ ቢሮውን ዘግተው ክለቡ ሙሉ ለሙሉ እንዲሸጥ የሚሉ ባነሮችን በማንጠልጠል ግሌዘሮች የክለቡን ታሪክና ክበር አሳጥተዋል ሲሉ ተቃውማቸውን ልክ እንዳለፉት 18 ዓመታትም ሁሉ ሲገልጽ ቆይተዋል በካም ከጎናቸው የቆመው የኳታሮ ቢሊየነር ሼክ ጃሲም ቢን ሐመድ አልታህኒ ክለቡን ለመግዛትም ትልቅ ዕድን እንዳላቸው ተደጋግሞ ቢገለጽም ግሌዘሮች አሁንም የክለቡን ድርሻ እንዲኖራቸው በመፈለጋቸው እየተስተጓጎለ ነው ዩናይትድ ከልጅነታቸው ሲደግፉት የኖሩት እንግሊዛዊው ቢሊየነር ሰርጂም ራትክሊፍም ቢሆኑ ቀያዮቹ ሴጣኖችን በእጃቸው ለማስገባት አሁንም ተስፋ አልቆረጡም የተወደዳችሁና የተከበራችሁ ቤተሰቦቻችን ለአሁን ያዝንላችሁ አዳዲስ መረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን ቪዲዮችንን ላይክ እያደረጋችሁ ለወዳይ ዘመድም ሼር እያደረጋችሁ እንድታበረቱ ደግሞ የተለመደ የአክብሮት ግብዣችን ነው በአካ ሰዓቱ በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኘው ናል ስላደመጣችሁኝ እጅከልብ አድርጌ ያመሰግናለው መልካም ቀን እንዲሆንላችሁን በአክብሮት ተመኘው